የምደውለው ከሆላንድ አምስተርዳም ነው። እሺ። እና አንዳንድ ጥያቄዎችን ልጠይቅሽ ብዬ ነበር የነመቤት፣ ምናልባት ፈቃደኛ ከሆንሽ። ምናልባትም እየሰራሁት ያለሁት ነገር ኢንቨስቲጌሽን ጆርናሊዝም ስለሆነ ግር ሊያሰኝሽ እንደማይችል እርግጠኛ ነኝ። እና ወደ ዋና ጥያቄ ስገባ የአንቺና የሽመልስ አበራ ጉዳይን አስመልክቶ ነው በመጀመሪያ ልጠይቅሽ የሚፈልገው። ነው እንዴት ነው እስኪ ይህንን ነገር አንቺ ታብራሪ። ማለት ሁለታችሁ የፍቅር ግንኙነት እንዳላችሁ እና አንቺና ሽመልስ ከዛም በኋላ እሱም ከባለቤቱ ጋር የመለያየት ሁኔታ የአንቺ በውስጣቸው ጣልቃ መግባት ነው የሚል ወሬ በተለያዩ ሚዲያዎች እየተናፈሰ ነው። እና ይህንን ነገር ደግሞ እኔ በማጣራት በትክክለኛ የመረጃ ምንጭ ለማቅረብ ስለፈለግኩት እስከ አንቺ ጋር ያለውን እይታ ብትነግሪ አይችልም። ምናልባትም አብዛኛው ሰው በትክክለኛ ግንኙነት አላቸው፣ በተለያዩ አጋጣሚዎች በአሀዱ ሬዲዮ ፕሮግራም ላይ በሚያቀርቡት የራሳቸው ፕሮግራም ላይ ኦቨርሉክ የሆነ ነገር ያሳያሉ የሚል ነገር አለ። እና ይህንን በአንቺ እይታ ምንድን ነው ትክክለኛ ነገር ነው ወይ ብለሽ ታያለሽ? እሱ የ16 ዓመት ትዳር የያዘ ሰው የነበረ ነው። ከዚህ በፊትም ቀድሞም እንደዚሁም ሌላ ትዳር ነበረው። ያንን አፍርሶ ወደ ሪታ ወጋየሁ መጣ። ከዚያም በኋላ አፍርሶ አሁን ወደ አንቺ መጣ የሚል አንደምታለ። እና በአንቺ እይታ ነው ይህንን ነገር መጠየቅ የምፈልገው። እሺ፣ ማንነትን ብትነግረኝ ደስ ይለኛል ከማውራቴ በፊት። ኦኬ፣ ቴዎድሮስ እባላለሁ። መረጃዎች እየተሰራጩ ነው ያለው። አሁን እንደምታውቂው ሶሻል ሚዲያም አለ። በሶሻል ሚዲያ ላይ እነ ጌቱ ቲዩብ፣ ሌሎችም ቲዩቦች ወይም የዩቲዩብ ቻናሎች እየዘገቡት ነው ያሉት። ግን እኛ ደግሞ በማጣራትና መረጃን ከራሳቸው አንደበት በመስማት መስራት አለብን የሚል እምነት አለ። ምክንያቱም ዳስ ጆርናሊዝም ኢቲክስ። እና ወደ አንቺም የመጣሁበት ዋነኛ ምክንያት ያንን ለማጣራት ነው። ኤቴክሱ ስለሚፈቅድ በነገር ላይ እኔ የመጣሁበት ቤተሰብ በጣም ጨዋና ስነስርዓት ያለው ቤተሰብ ነው። ቤተሰብህን ለመምሰል የምትችለው ስትመስል እየሰፋሁብህ አይደለም ጉዳዩን። አንድና አንድ ጓደኛዬ፣ ወንድሜ፣ ሚስጥረኛዬ፣ የቅርቤ ሰው እሱ ነው። ይሄንን መካድ አልችልም። እኔ እና እሱ የምንተዋወቀው ከቤት ስራ በፊት ነው። በዛ የቤት ስራ ላይ አብረን ሰራን። ከዛ ቲያትር ላይ ካስት አድርጎኝ ቲያትር ሰጠን ነበር። አሁን ደግሞ ሬዲዮ ላይ አብሮት የሚሰራው የስራ ባል ነው። ይህንን ያደረገው በሙስና ወይንም አጠገቡ ያለውን ሰው ሌላ ሰው ስለሚመርጥ ወይንም እንዳልከው ፆታዊ ግንኙነት ስላለን አይደለም። ሙያውን ስለምመጥን ብቻ ነው። ቦታውን ስለምመጥን ብቻ ነው። ፕሮፌሽናል ነኝ፣ ተምሬ ነው ወደዚህ ሙያ የገባሁት። ግን እንደምታውቀው መንገድ ይፈልጋል። የምታውቀው ሰው ነው እዚህ ቦታ ላይ የሚያመቻችህ የሚያሰራ። እና በቅርብ የነበረ ሰው ወይንም ድራማው ካገናኘኝ እና ካራክተሩ በየቀኑ አብሮኛ ውል ስለነበረ ኖር መግባባቱ ተፈጠረና ስራዎችን አብረን እንድንሰራ ሆነ። ይሄ ነው የወዳጅነታችን የጥንካሬ መሰረት የሆነ። ሌላ ባለቤት ያውቀዋል። ጥርጣሬው የመጣው ከባለቤቱ ነው። የተሰኘው አቶ ዮሐንስ ለገሰ ደግሞ የአንቺን ሀሳብ ይቃረነዋል፣ ትክክል እንዳልሆነ ነው የሚለው። ምክንያቱም የራሳችሁ የድብቅ ሚስጥር አላችሁ ብሎ የሚያምንበት ጎዳና አለው ራሱ። እና አንቺ ይህን ነገር እንዴት ነው ዮሐንስ በነገር ላይ ዮሐንስ ጃን ቅርታ፣ ይህንን ካሰበ እኔ ራሴ ለሱ ያለኝ ክብርና ልክ እንዲወርድ ነው የሚሆነው። ምክንያቱም ሰው የሚኖረው ተፋቅሮ ነው። ከሱ የምጠብቀው ነገር ወይ ከሱ የሚከፈልልኝ ነገር የለም። ማለት አንዳንዴ የሰው ልጅ በብዙ ጥቅሞች ይያዛል አይደለም። ከጥቅም በላይ የሚገዛ ግን ፍቅር ነው። ስለዚ እሱ ጋር ያቆየኝ አንድና አንድ ነገር ፍቅር ብቻ ነው። ሀብታም አይደለም፣ የተለየ ነገር አያደርግልኝም። መኪና ገዝቶልኝ፣ ቤት ገዝቶልኝ፣ ይሄ የምንለያ በምድር ላይ ያሉ ቁሳዊ ነገሮችን ተራ ብለን
ሄሎ እግል ትላደርግልህ መፈልገው አንድና አንድ ነገር ባለቤቱ በጣም ሩድ ናት ሩድ በጣም ይከፋ እኔ ሰው ላይ ጋር እየመጣቆም አንፈልግም ለምን እነዛ አራጣቶች ወድንልኝ ማለፉት አንዴናውን ዳጋስ ዘረጋው ግን ምንድነው አንተ ቤትህን መስራት ያለብህ ራስህ ነህ ቤትህን ማነጽ ያለብህ ራስህ ነህ ሁለቶችን ክፍተቶችን ለራስህ ነህ እንደ ሰው ስታስበው አዎ እኔ ጋር መጣ እንኳን ታብሎ ቢታመም እኔ ተጠያቂ አይደለሁም ለዚህ ህይወት ምክንያቱም ብርጫውን ማስተካከል ያለበት ራሱ ነው ተጣልጅ አይደለም አሁን የምናወራው ከ18 ዓመት በታች ስላለ ልጅ አይደለም ለትልቅ ሰው ነው እያወራን ያለ ነው ለዛ ሰውየው ምርጫና ምርጫውን እሱ ነው የሚያውቀው አይደለም ቢፈልግ ሁለት ይፈቶ ሶስት ማግባት ይፈልግ ሶስት ይፈቶ አራት ማግባት ይፈልግ አራት ይፈቶ አምስት ማግባት የእሱ ምርጫ ነው እንደ ስነ ስርዓትና እንደ ምግባር ግን አንተ ለስነ ስርዓት ስላወራኸኝ ስነ ስርዓት መመለስ ስለሚጠበቅብኝ ነው ይሄንን የማስረዳ አንድና አንድ እንደ መብት ከሆነ ባለቤት የማልወደው ከሆነ እንደ ዕቃ ተገዝቼ ከሆነ መብቴ ነው ጥላ ስለሄደችው ሰው ይህን ያህል መተራከርና እና ለሚዲያ ከበር ማድረግ አልነበረባትም እንደ እናቶችና እንደ ድሮ ሴቶች ብታስብ ኖሮ ስለ ልጆቿ ህይወት ነበር መጨነቅ የነበረባት ልጄን ያለ አባት ከማሳደግ የባሌን ባህሪ አርቄ ከእግዚአብሔር ጋር ባሌን መመለስ ነው የሚበልጠው በመጀመሪያ ይሄ የእናትነት መንፈስ ነው ኢትዮጵያዊ እናትነት ይህ አጓጉል ስልጣኔ ያለባት ወጣት ሴት እንደምትሆነው 40 ዓመቷ መሆኗ ራሱ ያሳፍረኛል እኔ ብትነግረኝ እኔ ባሌን ከሴት ጋር ብይዛ እንደ ምርጫ ብትሰጠኝ ባሌን አልፈታውም ባሌ የኔ የሚሆንበትን መንገድ ከእግዚአብሔር ጋርና ከራሴ ጋር ባሌን ለማዳን ነው የምሞክረው ይህ የኔ ማንነት ነው የብዙ ኢትዮጵያ ሴቶች ማንነት ነው ያደግከውን ነው የምትመስለው ያደግከውን ነው የምትኖረው እንደ ሰው ነጠቀቻት ተብሎ እንኳን ቢታመን ህይወቷን ለማዳን ልጆቿን ለማዳን የበኩሏን ማድረግ ነበረባት አሜሪካን ሀገር ቁጭ ብሎ ስለ ትዳር ማውራት ምናልባት አንቺ በምታደርጊው መሰረት የእሷ ምናልባት የፍቅር ስሜት ለሱ የነበራት የፍቅር ስሜት ከሁለታችሁ ግንኙነት አንጻር ስታነጻጽረው ሁለታችሁ የተጠበቀ ግንኙነት እንዳላችሁ አይታ ስለሆነ እና ያ ወደ ቅናት መንፈስ ሄዶባት ነው ብለሽ ልታስቢ ትችያለሽ በሌላም በኩል ደግሞ የሚምናፈስ ነገር የቅናት መንፈስ ነው እክነ የቅናት መንፈስ ነው መጀመሪያ ላይ ማውጣን በረድቻት ነበር ለፍርዳት ሞክሬ ነበር ስማግሌዎች ልካ ስታነጋግር እኔ ቁጭ ብዬ ማለት ክርስቲያን ከሆነች ቤተክርስቲያን ሄጄ ልምልላት እንደምችል በምታምነው ነገር ቁጭ ብለን እንዲስተስ አድርገን ማውራት እንደምንችል ስማግሌዎቹ ልትይባት ነበረ ፈጽሞ ማየት መስማትም አልፈልግም ማለት ይህ የእሷ መብት ነው ከመብት ደረጃ እኔ ባልሽ ጋራ ይሁን ልላት አይደለም የምቀመጠው የኔና የኔ ላለመሆኑ ምስክርና የምስክር ቃል ለመስጠት ነበረ ስለዛ በነገር ላይ እኔ የኔ ኢሹ አይደለም በማድረገጽ እንደዚህ ምናምን ለኔ ኢሹ የሆን አውቅም ኤቨር ኢን ማይ ላይፍ ምክንያቱም እኔ ሬዶ ምንም ነገር